የአውሮፕላን ማረፊያዎች ታሪክ የትራንስፖርት ዝግመተ ለውጥና የህብረተሰቡን ተለዋዋጭ ፍላጎት በግልጽ ያሳያል ከጥንት ጀምሮ እስከ ዛሬ አየር ማረፊያዎች ጉዞና ንግድን በማሳላጥ ረገድ ወሳኝ ሚና ተጫውቷል ስለዚህም በመንገዳቸው ላይ ብዙ ለውጦችንና እድገቶችን አሳልፏል ዛሬ እንደምናውቃቸው አየር ማረፊያዎች እስከ 2 ኛው ክፍለ ዘመን ድረስ አልነበሩ የአቪዬሽን ቴክኖሎጂ እድገት አውሮፕላኖች ረዥም ርቀት እንዲበሩና ብዙ ተሳፋሪዎችን እንዲጭኑ አስችላቸዋል የአየር ማረፊያ ጽንሰ ሐሳብ ወይም አውሮፕላኖችን ለማረፍና ለማንሳት ተብሎ የተሰየመ ቦታ ሰዎች ከሚበሩበት ጊዜ አንስቶ የተጀመረ ነው ይሁን እንጂ ለመጀመሪያ ጊዜ የተመዘገበው የአየር ማረፊያ አገልግሎት በ1909 በሜሪላንድ ዩናይትድ ስቴትስ በሚገኘው ኮሌጅ ፓርክ አውሮፕላን ማረፊያ ነበር ይህ አውሮፕላን ማረፊያ ተቋቋሙ በዩናይትድ ስቴትስ ጦር ሰራዊት ሲግናል ኮርፕስ ሲሆን ለወታደራዊ አብራሪዎች የሥልጠና ቦታ ሆኖ አገልግሏል ይሁ አውሮፕላን ማረፊያ የሲቪል አየር ማረፊያ ሆነና በ1926 በዩናይትድ ስቴትስ ለመጀመሪያ ጊዜ የንግድ በረራ ቦታ ሆኖ አገልግሏል የመጓጓዣ አስፈላጊነት እየጨመረ በሄደ መጠን የአየር ማረፊያዎች በሌሎች የዓለም ክፍሎች ብቅ ማለት ጀመሩ በ19ኛውና በ20ኛው ክፍለ ዘመን መገባደጃ ላይ ሰዎች እንደ ለንደን ፓሪስ ና ኒውዮርክ ባሉ ዋና ዋና ከተሞች አየር ማረፊያዎችን መገንባት ጀመሩ እነዚህ ተቋማት በዋንኝነት ለወታደራዊና መንግስታዊ አላማዎች ያገለግሉ ነበር እነዚህ ቀደምት አውሮፕላን ማረፊያዎች ብዙ ጊዜ ትንሽና ቀላል ናቸው አስቸጋሪ መንደርደሪያዎችና ማኮብኮቢያዎችም ያሏቸው ነበሩ ከመላው አፍሪካ ሀገራት ቀድማ አይሮፕላንን ወደ አፍሪካ ምድር ያመጣችው ኢትዮጵያ እጅግ የዘመኑ አይሮፕላኖች ባለቤት የመሆኗውን ያክል በአፍሪካ ግዙፍ የሚባለውን የአየር ማረፊያን ባለቤት ነች ቦሌ ዓለም አቀፍ አይሮፕላን ማረፊያ ከግዙፈቱን ባለፈ በርካታ የአለም አቀፍ ተጓዦችን በየቀኑ ያስተናግዳል ታዲያ ኢትዮጵያ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ባለፈም በርካታ የአውሮፕላን ማረፊያዎችን በሀገሪቱ ገንብታለች አንዳንዶቹም ለንግድና ለጉዞ ብቻ ሳይሆን ለጦር አውሮፕላን ማረፊያነትም ያገለግላሉ ለመሆኑ ስለ ኢትዮጵያ አየር ማረፊያዎች ያሉት እውቀት ምን ያክል ነው በዛሬው ትንታኔያችን እነዚህን የኢትዮጵያ አየር ማረፊያዎች ጠለቅ ብለን እንዳስሳለን አሁን ላይ በኢትዮጵያ 84 አውሮፕላን ማረፊያዎች እንዳሉ የሚነገር ሲሆን 15 ያክሉ በፈረንጆቹ 207 ወዲህ ተሰርተው በሥራ ላይ የዋሉ ናቸው ከእነዚህ 15 የአየር ማረፊያዎች ውስጥ ሦስቱ ከ300 ሜትር በላይ የሚረዝሙ መንደር ደሪያዎች የተገነቡላቸው ናቸው 21 ደግሞ ከ1000 ሜትር ያነሰ የመንደርደሪያ ስፍራ ብቻ ተገንብቶላቸዋል አስገራሚ ነገር እነዚህ አነስተኛ መንድርደር ያላቸው የአውሮፕላን ማረፊያዎች አውሮፕላኖችን ለማሳረፍ የተለያዩ የዱርና የቤት እንስሳትን ቀድመው ማንሳት ይጠበቅባቸዋል በመንደርደሪያዎቹ ላይ ያሉት ወጣ ገባ ያሉ መንገዶችም እንደተጠበቁ ሆኖ ማለት ነው እንደዚም ሆኖ ግን ኢትዮጵያ እያስገነባቻቸው ያሉት የአውሮፕላን ማረፊያዎች ከዓለም ቀዳሚዎች ውስጥ እንድትሰለፍ እያደረጋት ይገኛል አንጋፋውና ትልቁ የአገሪቱ የአውሮፕላን ማረፊያ በወሌ ዓለም አቀፍ አውሮፕላን ማረፊያ ሲሆን አንድ ሚሊየን ሰዎችን ብቻ በአመት ያስተናግድ የነበሩ አውሮፕላን ማረፊያው ከ10 ዓመት ባነሰ ጊዜ ውስጥ ወደ 65 ሚሊየን ሰዎችን ወደ ማስተናገድ አድጓል 350 ቶን የካርጎ ጭነቶችም በዚሁ የአውሮፕላን ማረፊያ በየአመቱ ያልፋሉ ሌላኛው የአገሪቱ ትልቁ የአውሮፕላን ማረፊያ ባህር ዳር ግንቦት 20 ዓለም አቀፍ አውሮፕላን ማረፊያ ነው ይህ አውሮፕላን ማረፊያ ከተጓዦችና የንግድ ዕቃዎች ባለፈ ለጦር አውሮፕላኖች ማረፊያነትም ያገለግላል ከአዲስ አበባ በ565 ኪሎ ሜትር ከባህር ዳር ከተማ ደግሞ በ8 ኪሎ ሜትር ርቀት ላይ የሚገኘው የባህር ዳር ግንቦት 20 ዓለም አቀፍ አይሮፕላን ማረፊያ ለረዥም ጊዜ ለአገር ውስጥ በረራዎች ብቻ ይውል የነበረ ሲሆን በቅርቡ ግን ዓለም አቀፍ በረራዎችንም ማስተናገድ ጀምሯል በጣና ሐይቅ ላይ ያሉት ገዳማትና ራሱ ጣና ሐይቅ ከተማዋ የቱሪስት መስህብ እንድትሆን ያደረጋት ሲሆን ይህም የአውሮፕላን ማረፊያዋ ወደ ዓለም አቀፍ ደረጃ እንዲያደግ አድርጎታል ትልቁ ጢስ አባይ ፏፏቴም በዚሁ መገኘቱ ለአውሮፕላን ማረፊያው ማደግ ትልቅ አስተዋጽኦ ነበር የአገር ውስጥ ጎብኚዎችን ጨምሮ በርካታ ዓለም አቀፍ ቱሪስቶች ይህን የባህር ዳር ዓለም አቀፍ አውሮፕላን ማረፊያ በተደጋጋሚ ይጠቀሙታል የአውሮፕላን ማረፊያው ከጣና ሐይቅና ከከተማዋ ጋር በተቆራኘ መልኩ መሰራቱ ደግሞ የአውሮፕላን ማረፊያውን የተለየ ገጽታ ይሰጠዋል ሌላኛው የአገሪቱ ትልቅ የአውሮፕላን ማረፊያ ድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ነው ከተማዋ ድሬዳዋ በ ኪሎሜትር ኪሎ ሜትር ርቀት ለሚገኙ አውሮፕላን ማረፊያው ዋና አገልግሎቱ በከተማዋና አቅራቢያው የሚገኙ የኢንዱስትሪ ምርቶችን ወደ ሌሎች ከተሞች ለማጓጓዝ እንዲያገለግል የተሰራ ነው በተጨማሪም ወደ ትልቁ ከተማ ሀረር የሚጓዙት ቱሪስቶችም ይህን የአውሮፕላን ማረፊያ ይጠቀማሉ ወደ አገር ውስጥ የአውሮፕላን ማረፊያዎች ስናልፍ የምናገኘው አርባ ምንጭ የአውሮፕላን ማረፊያ ነው ከአዲስ አበባ በ515 ኪሎ ሜትር ከ40 ምንጭ ከተማ ደግሞ በ5 ኪሎ ሜትር ርቀት ላይ የሚገኘው አውሮፕላን ማረፊያው በኢትዮጵያ አቋጠር 1990 ላይ ነው ሙሉ ለሙሉ ወደ ስራ የገባው እስከ 737 ቦይንግ አውሮፕላኖችንም ማሳረፍ የሚችል የአውሮፕላን ማረፊያ ነው ነጭ ሳር ማጎ ና ኦሞ ብሔራዊ ፓርክ ለመጎብኘት የሚጓዙ ቱሪስቶች ይህን አውሮፕላን ማረፊያ በተደጋጋሚ ይጠቀማሉ በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ውስጥ የሚገኘው አሶሳ አውሮፕላን ማረፊያ ሌላኛው ከሀገሪቱ የአውሮፕላን ማረፊያዎች ውስጥ አንዱ ነው ከአዲስ አበባ በ660 ኪሎ ሜትር ከአሶሳ ደግሞ በአምስት ኪሎ ሜትር ርቀት ላይ የሚገኘው ይህ የአውሮፕላን ማረፊያ ወደ ምዕራብ ኢትዮጵያ ለሚደረጉ ጉዞዎች በዋንኝነት ያገለግላል በቅርቡ የተሰራው መንደርደሪያው 737 የመሳሰሉ አይሮፕላኖችን ማሳረፍ የሚችል ነው በአካባቢው ላለው ከፍተኛ የማዕድን ሀብት መጓጓዣነትም ይህ የአውሮፕላን ማረፊያ አገልግሎት ይሰጣል ከፍተኛ የቱሪስት ፍሰት የሚታይም የአክሱም አውሮፕላን ማረፊያም ሌላኛው ነው በፈረንጆቹ 200 ላይ ስራውን የጀመረ ይህ የአውሮፕላን ማረፊያ በአካባቢው ብቸኛ በመሆኑ ከፍተኛ የተጓዥ ፍሰትን የሚያስተናግድ ነው ጋምቤላ ጅጅጋ ጎንደር አጼ ቴዎድሮስ፣ ጅማ ና ላሊበላ ሌሎች የሀገሪቱ የአውሮፕላን ማረፊያዎች ናቸው የሲቪል የአውሮፕላን ማረፊያዎችን ገታ አድርገን ወደ ጦር የአውሮፕላን ማረፊያዎች እንለፍ የጦር አየር ማረፊያ በተለምዶ ከሲቪል አውሮፕላን ማረፊያ ጋር ተመሳሳይ የሆኑ አንዳንድ መገልገያዎች አሉት ለምሳሌ የአየር ትራፊክ ቁጥጥርና የእሳት አደጋ መከላከያ አንዳንድ ወታደራዊ ኤርድሮሞች የመንገደኞች መገልገያዎች አሏቸው ለምሳሌ በእንግሊዝ የሚገኘው ራፍ ብሪዝ ኖርተን ለሮያል አየር ኃይል የመንገደኞች ማመለለሻ በረራዎች ተሳፋሪዎች የሚጠቀሙበት ተርሚናል አለው በርካታ ወታደራዊ አየር ማረፊያዎች ለንግድ መንገደኞች በረራዎች ሲቪል ክልል ሊኖራቸው ይችላል ለምሳሌ ቤጂንግ ናይዋን አውሮፕላን ማረፊያ ቻይና ቻንግዳር አውሮፕላን ማረፊያ ህንድ ኢብራክ አውሮፕላን ማረፊያ ጃፓን ብሩሊንግተን አለም አቀፍ አውሮፕላን ማረፊያ ዩኤስኤ ሼክ አላም ዓለም አቀፍ አውሮፕላን ማረፊያ ታይፔ ሶንጋን አውሮፕላን ማረፊያ ታይዋን አይንዶቨን አውሮፕላን ማረፊያ ኔዘርላንድስ ይጠቀሳሉ በተመሳሳይም የጦር አሮፕላን ማረፊያ ያላቸው የሲቪል አሮፕላን ማረፊያዎችም አሉ እንደ ሮያል ብሩኔ አየር ኃይል ቤዝ ራምባ ወይም በብሩኔ ዓለም አቀፍ አውሮፕላን ማረፊያ ውስጥ የሚገኝ አነስተኛ ወታደራዊ አየር ማረፊያ ሊኖራቸው ይችላል ወደ ኢትዮጵያ ስንመጣ መጀመሪያ ላይ የምናገኘው ሀረር ሜዳ የሚሰኘውን የጦር አውሮፕላን ማሳረፊያ ወይም የጦር ቤዝ ነው የኢትዮጵያ አየር ኃይል መቀመጫ በሆነችው ቢሾፍቱ ከተማ ሚገኘው ይህ የጦር አውሮፕላን ማረፊያ በሀገሪቱ ውስጥ ከሚገኙት ሁሉ እጅግ ግዙፉና እጅግ ዘመናዊ ነው የኢትዮጵያ አየር ኃይል ሲመሰረት መቀመጫውን በአዲስ አበባ ከተማ ልደት አካባቢ አድርጎ የነበረ ሲሆን በ1946 ግን መቀመጫውን ወደ ቢሾፍቱ አዙሯል ከዛን ጊዜ ወዲም የተለያዩ መንግስታት ቢለዋወጡም የኢትዮጵያ አየር ኃይል ማረፊያውን ቢሾፍቱ ላይ አድርጎ ለመቆየት ወስኗል የቢሾፍቱ ከተማ ከሁለተኛው የዓለም ጦርነት በኋላ እንደ ከተማ ራሱ ላይ ተመሰረተች ሲሆን የከተማይቱ ምስረታም ከኢትዮጵያ አየር ኃይል ጋር የተቆራኘ ነው በተለይም በ1946 ላይ ከስዊድን ሀገር 19 የጦር አውሮፕላን አብራሪዎች በከተማዋ መገኘት ከተማዋን እውቅና እንድታገኝ አድርጓታል እነዚህ የስዊድን ዜጎች ኢትዮጵያን አብራሪዎችን በማሰልጠን የመጀመሪያዎቹ ናቸው በተጨማሪም በከተማዋ የሚገኘውን የመጀመሪያውን የጦር አውሮፕላን ማረፊያ ከኢትዮጵያን ጋር በመሆን የገነ ቡት እነዚሁ የስዊድን ዜጎች ናቸው በ1946 መጨረሻ ላይም ከስዊድን ሀገር የተገዙ የልምምድ አውሮፕላኖች ያረፉት በዚሁ ቢሾፍቱ በሚገኘው የአውሮፕላን ማረፊያ ነው በአሜሪካና የስዊድን ዜጋ አብራሪዎች የሚሰለጥኑት ኢትዮጵያን አብራሪዎችም ማረፊያቸውን ያደረጉት ቢሾፍት ውስጥ በሚገኘው ሀረር ሜዳ በተሰኘው የአውሮፕላን ማረፊያ ነው ይህ የአውሮፕላን ማረፊያ 205 ላይ የቦሌ ዓለም አቀፍ አውሮፕላን ማረፊያ እድሳት ላይ በነበረበት ወቅትም ከጦር አውሮፕላኖች ውጪ 100 ሺ በላይ ተጓዦችን በማስተናገድ ልዩ ስራን ሰርቷል የኢትዮጵያ አየር ኃይል የሚተማመንባቸው ሱ 27 የተሰኙት ተዋጊ ጄቶችም የሚገኙት በዚሁ የአውሮፕላን ማረፊያ ነው የሐረር ሜዳ የጦር አውሮፕላን ማረፊያ ከመሬት ወለል በላይ 1876 ሜትር ላይ የሚገኝ መሆኑ ተመራጭ አድርጎታል የጦር አውሮፕላን ማረፊያው በግብርና ስራዎች የተከበበ ሲሆን የቢሾፍቱ ከተማም በአውሮፕላን ማረፊያው አካባቢ ይገኛል አማካይ የአየር ሁኔታው 22 ዲግሪ ሴንቲግሬድ ይገመታል ሙቀቱ 26 ዲግሪ ሴንቲግሬድ የሚደርስበት የበጋ ወቅት ከሁሉም ወቅቶች ሞቃታማ የሚባለው ወቅት ነው